ድምጾችን ማስመሰል አሁን እንደ ቴዲ አፍሮ የመናገር ነገር አለ እንደ ጎሳይ ትናገራለህ ብዙ ጊዜ ነበር አባቴ ነው ጎሳይ ነው አባቴ አባዬ ይላል አርስ ጎሳይ ቴዲ እንዴት ነው ለእግዚአብሔር ቃል ሲያወራ ደስ ይለኛል አዎ ቴዲ ስለእግዚአብሔር ቃል ይናገራል ብዙ ጊዜ እንደውም መጽሐፍ ቅዱስ እንዳለብ አንዳንድ ጊዜ የኢየሱስ ትኖች እንዴት ነው ግን ያነበበው እናም ብዬ ያስብ ነበርና ያው በጣም እንግዲህ አሪፍ ነገር ነውና ያው ይላል በደንብ ከማየት የተነሳ እንዴት እንደሚናገሩ ሁሉ ኮፒ አድርገዋል ቴዲ ነበረ በፊት በጨዋታ ምናምን ያው ቀልዶች ነበሩ ብዙ መንፈሳዊ ውስጥ ያሉ ለምሳሌ በመዝሙር ደረጃ ብዙ ዘማሪያን አሉ የነሱን መዝሙር የማስመሰል ነገር የለም ዓለማዮቹን ብቻ እንደውም ብዬ ነው አለ አሁን በጣም ወደው አንድ ዘማሪ አለ ተከስተ የሚባል እንዴት ነው የሚዘምሩ አልበር እንደነስር ከደመናው በላይ ሚል መዝሙር አለውና ሶሪ ማስመሰል መሆኑን ገባኝ አሁን ገና በሚለው ዘመን ገባኝ አሁን ገና ማስመሰል መሆኑን እሺ ሰተኛል ዘፈኖቹ አው ሰተኛል